ፋና ብሮድካስቲንግ ኮርፖሬት ያዘጋጀው መድረክ የኢትዮጵያ ፌደራላዊ ዲሞክራሲያዊ ስርዓት ግንባታ ከየት ወዴት ፈተናዎቹና መልካም እድሎቹ በሚል ጉዳይ ላይ ትኩረቱን አድርጓል። በርዕሰ ጉዳዩ ዙሪያም ከምሁራን ከግል ባለሀብቶች ከተቃዋሚ ፓርቲዎችና ከገዢው ፓርቲ የመነሻ ጽሑፍ ቀርቧል። የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ካሳሁን ብርሃኑ ባቀረቡ ጽሑፍ በስልጣን ላይ ያለው ገዢው ፓርቲ ህገ መንግስታዊ ስርዓት በመዘርጋት ለዜጎች ሰብአዊና ዲሞክራሲያዊ መብቶች እውቅና የሰጠ ቢሆንም አሁንም ግን ሀገሪቱን የሚፈታተኑ በርካታ ችግሮች መኖራቸውን ጠቅሷል። ለአብነትም በሶስቱ የመንግስት አካላት መካከል ያለው የእርስ በርስ ቁጥጥር ደካማ መሆን፣ የፓርቲና የመንግስት መዋቅር መደበላለቁና የዲሞክራሲ ተቋማት ያቅም የስልጣንና የገለልተኝነት ችግር እንደሚታይባቸው ገልጿል። ለዲሞክራሲ ስርዓት ግንባታ ተጻራሪ የሆኑ አሉታዊ ክስተቶች በመጠንና በአይነት እያደጉ መሄዳቸው፣ ለምሳሌ የመልካም አስተዳደር እና የህግ የበላይነት ግድፈቶች፣ እጦቶች፣ የተጠያቂነትና ግልጽነት መዳከም፣ የዘርፈ ብዙ ሙስና በሀገራችን ታሪክ ታይቶ በማይታወቅ አይነትና መጠን መንሰራፋት፣ እነዚህ ተግዳሮቶች ለብቻቸው እንኳን ባይሆን በከፊልም በቅርቡ በሀገራችን የተለያዩ ክፍሎች ለተነሳው ተቃውሞ እንደ ምክንያት ሊጠቀሱ ይችላሉ። ከግል ባለሀብቶች አንጻር በርዕሰ ጉዳዩ ዙሪያ ጽሑፍ ያቀረቡት ኢንጂነር ጸደቀ ይሁኔ የግልና የቡድን መብቶች የሚከበሩበት ፌዴራላዊ ስርዓትና ጭቆናን የማይሸከም ሞጋች ማህበረሰብ መፈጠሩን በበጎ ጎን አንስተው፣ አሁንም ቢሆን ግን ሊፈቱ የሚገባቸው በግልጽነት መነጋገር ያለመቻልና አለመቻቻል የወለዷቸው ስጋቶች አሉ ብለዋል። ትልቁ ድክመታችን መቻቻልና መነጋገር ባለመኖሩ ምክንያት ማንነታችንን እንድንደብቅና በእናንተ ካባ ውስጥ አድርገን እናንተ እንድንወጋችሁ አትፍቀዱል። ይልቅስ እንደ መሰለን ተደራጅተን ህዝብ ስንሟገት ሲያይም የትኛው እንደሚበልጥ ህዝብ ያውቃል። ከተቃዋሚ ፓርቲዎች አንጻር ጽሑፍ ያቀረቡት አቶ ልደቱ አያሌው በበኩላቸው ኢህአዴግ ወደ ስልጣን ሲመጣም ሆነ በሽግግር ወቅት የነበረውን ዲሞክራሲያዊ ባህሪ በሂደት እያጣ መምጣቱን ገልጸዋል። ለዚህ ደግሞ ኢህአዴግ ከቅርብ ጊዜ ወዲህ የፓርላማውን ወንበር ሙሉ በሙሉ መቆጣጠሩን፣ የግል ፕሬስ ማዳከሙንና መሰል ጉዳዮችን በማሳያነት ጠቅሷል። አንደኛው መሰረታዊው የመጀመሪያ መሆን ያለበት ኢህአዴግ መውሰድ ያለበት እርምጃ ያለፉት ሂደቶች ውስጥ የተሰሩ ስህተቶችን አምኖ መቀበል ነው። እነዛን በድፍረት በግልጽነት በሀቅ ካልተቀበለ ህዝቡን የመፍትሄው አካል ማድረግ የሚቻል አይመስለኝ። አንድ ሁለተኛው ከሌሎች ፓርቲዎች ጋር ይቻ አገር ካሁን በኋላ የኢህአዴግ ብቻ አይደለች፣ የጋራ አገር ነች። የወቅቱ ሂደት ይህን አሳይቷል። ከሌሎች የህብረተሰብ ወኪሎች ጋር ቁጭ ብሎ የመነጋገር የመደራደር ውሳኔ በአስቸኳይ መስጠት አለበት። ዋናው ሌላው ሶስተኛው መቀር ያለበት ነገር የፕሮፓጋንዳ ስልታችሁ ነው። ተቃዋሚዎች ኢህአዴጎች በህዝብ እንድትጠሉ ብዙ ጥረት አድርገናል፣ ምንችለውን ሁሉ አድርገናል። እውነቱን ልንገራችሁ፣ ከእኛ በላይ ግን እንድትጠሉ ያደረጋችሁ ሚዲያው ነው። ስትከተሉት የነበረው አሰልቺ መንጫካ የፕሮፓጋንዳ ስልት ህዝብና መንግስትን ለያይቷችኋል። በቀላሉ የተበጠሰው ግንኙነት እንዳይገናኝ አድርጎ ለያይቷችኋል ሚዲያው። ከገዢው ፓርቲ አንጻር ጽሑፍ ያቀረቡት አቶ በረከት ስምዖን ኢህአዴግ ለዘመናት ዲሞክራሲ አጣች፣ ብዝሃነትን ማስተናገድ ያልቻለችና ከስልጣኔ ወደ ማሽቆልቆል ስትጓዝ የነበረች ሀገር በመረከብ ችግሮቹን ለመፍታት ባለፉት 25 ዓመታት ሲንቀሳቀስ ቆይቷል ብለዋል። አቶ በረከት ፓርቲው በተለይም ባለፉት 15 ዓመታት የሀገሪቱን የሰላም የልማትና የዲሞክራሲ ችግሮች ለመፍታት በሙሉ አቅሙ ተንቀሳቅሷል ብለዋል። ይሁን እንጂ በእነዚህ ዓመታት በሁሉም አቅጣጫ እያደገ የመጣውን የሀገሪቱን ህብረተሰብ የሚመጥን የአመራር ችግር፣ በህገ መንግስቱ የተቀመጡ የችግር መፍቻ ስልቶችን አሟጦ ያለመተግበርና መሰል ችግሮች መኖራቸውን ጠቅሷል። ከዲሞክራሲ አኳያ እኔ ትልቅ ቻሌንጅ ሆኖ የሚታየኝ ህገ መንግስታዊ ስርዓታችን የሚፈቅዳቸውን ስልቶች የሚፈቅዳቸውን ድንጋጌዎችና የችግር መፍቻ መንገዶች ሁሉ በአግባቡ መጠቀም ያለመቻል ጉዳይ ነው። በዚህ ረገድ ብዙ ትምህርት ልንወስድ ይገባናል ብዬ አስባለሁ። ብዙ ጊዜ ህገ መንግስታችን እንደ ጥሩ የትግል መሳሪያ እየተጠቀምንበት ነው የሚል ነገር የለኝም። በመንግስትም በኩል ይሄ ጥሩ የትግል መሳሪያ መሆኑን ማመን አለበት። ህገ መንግስቱ አፕላይድ እንዲሆን በጣም ሰፊ ቦታ መክፈት አለበት። በተጨማሪ ደግሞ ህብረተሰቡ ህገ መንግስታዊ ስርዓቱ በጣም ብዙ የመታገያ እድሎችን የሚያጎናጽፍ መሆኑን ተገንዝቦ ይህን ህገ መንግስት በጥልቀት ማወቅ፣ በስራ ላይ መዋል፣ በዚህ በመጠቀም
መንግስት የህዝብ ጥቅም ተገዥ መሆኑን ማረጋገጥ የሚያስፈልግባቸው ሁኔታዎች አሉ ይያስባሉ። የህዝብ ተወካዮች ምክር ቤት አፈ ጉባኤ አባዱላ ገመዳ በሀገሪቱ የዲሞክራሲ ስርዓት ግንባታ ወሳኝ ሚና የሚጫወቱት የመገናኛ ብዙሃን ሁሉንም ወገኖች የሚያሳትፍ መድረክ ሊፈጥሩ ይገባል ብለዋል።